ሰላም ሰላም፣ ጤና ይስጥልኝ ውድ የዲጂታል ወርልድ ተከታታዮች በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮችንም የሚያተኩረው ጀነራል ፊዚክስ ፎር ናቹራል ሳይንስ ፍሬሽማን ኮርስ ከምትወስዱት ኮርስ ላይ ይሆናል ማለት ነው። ቻፕተር ቱ ተከታታይ ቪዲዮዎችን እየሰራሁ እገኛለሁ። ዛሬ ደግሞ ፎርስ ኦፍ ፍሪክሽን ወይም ደግሞ ታይፕስ ኦፍ ፍሪክሽናል ፎርስ የሚለውን አዲስ ቶፒክ እናያለን። ያም ማለት ስታቲክ ፍሪክሽን፣ ኬኔቲክ ፍሪክሽን እንደገና በሁለቱ መካከል ያለው ልዩነት ምንድን ነው የሚለውን በደንብ እኔ ጋር ለማየት እንሞክራለን። ካየን በኋላ አፕሊኬሽን ኦፍ ኒውተንስ ላውስ ኦፍ ሞሽን ላይ ያለ ኮንሰፕት ነው ማለት ነው፣ ባለፈው ቪዲዮ እንዳየ ነው ማለት ነው። ስለዚህ ይህንን ኮንሰፕት አጠር አድርገን እናይና አንድ ሁለት ሶስት ኤግዛምፕሎችን አብረን እናያለን። ቪዲዮውን እስከ መጨረሻው ለማየት ሞክሩ። ለቻናላችን አዲስ ከሆናችሁ ላይክ፣ ሼር ኤንድ ሳብስክራይብ ማድረግን አትርሱ እንላለን። በተለይ ሳብስክራይብ ሳታደርጉ የምታዩ ልጆች ካላችሁ ፕሊስ የኖቲፊኬሽን ምልክቷን በመጫን ሳብስክራይብ በማድረግ ቤተሰብ ይሁኑ እንላለን። አሁን ወደ ቪዲዮችን ቀጥታ እንገባለን ማለት ነው። እሺ ፎርስ ኦፍ ፍሪክሽን አሁን የምናየው ምንድን ነው? ፎርስ ኦፍ ፍሪክሽን አሁን ሰልፍ ዲያግኖስቲክ ቴስትስ የሚላለ አሁን ይህንን እራሳችሁን ለመፈተሽ እያያችሁት መሄድ አለባችሁ ግዴታ ማለት ነው። ዋት ሜክስ ዩ ወክ ኦን ዘ ሰርፌስ ኦፍ ዘ ርዝ ዊዛውት ስሊፒንግ መሬት ላይ ስንንቀሳቀስ ወይም ስንጓዝ ምንም ሳያንሸራትተን በነፃነት የምንጓዝበት ምክንያት ምንድን ነው ይላል። በምን ምክንያት ነው? አሁን ይህን ምንድን ነው ዲዩቱ ዘ ኤፌክት ኦፍ ፍሪክሽናል ፎርስ አይዘር ስታቲክ ኦር ኬኔቲክ ፍሪክሽን ብላችሁ መመለስ ትችላላችሁ ማለት ነው። ዋት ካን ዩ ኤክስፕረስ ዮር ኢንተራክሽን ዊዝ ዘ ሰራውንዲንግ ኤር ዋይል ዩ አር ዎኪንግ ኦር ራኒንግ። አሁንም ደግሞ አሁን ሩጫ በምትሮጡበት ሰዓት ወይም ደግሞ በምትንቀሳቀሱበት ሰዓት ከአካባቢው አየር ጋር ያላችሁ መስተጋብርስ ምንድን ነው ይላል። አሁን ለምሳሌ እንደዚህ አይነት ጥያቄዎችን አክቲቪቲ እንደ አክቲቪቲ ውሰዷቸው እና መጀመሪያ ጥያቄዎቹን ታያቸዋላችሁ። እናንተ ለቶፒኩ አዲስ ከሆናችሁ ጥያቄዎችን ሳታዩ አትለፉ። ምክንያቱም ስታጠኑ አይምሯችሁ እነዚህን ጥያቄዎች ለመመለስ ቶፒኩን በዲቴል ያየዋል ማለት። ምክንያቱም የሆነ ዝም ብሎ ቀለል ያለ ምንባብ ሳይሆን በዲቴል እናንተ ሳታስቡት በቃ ምንድን ነው ይህን ጥያቄ ለመመለስ ስለምትፈልጉ በደንብ ዲቴል ለማየት ትሞክራላችሁ ማለት ነው። እሺ አሁን እኔ ጋር የምናየው እንደተነጋገር ነው ፍሪክሽን ፎርስ ላይ ነን። ፍሪክሽናል ፎርስ ሪፈርስ ቱ ዘ ፎርስ ጀነሬትድ ባይ ቱ ሰርፌስስ ዛት አር ኢን ኮንታክት አይዘር አትረስት ኦር ስላይድ አጌነስት ኢቻዘር። አሁን ፍሪክሽናል ፎርስ ሲባል ምንድን ነው? በሁለት ሰርፌሶች ወይም በሁለት አካላት መካከል የሚፈጠር ምንድን ነው? ዛት አር ኢን ኮንታክት በመነካካት ሁለቱ ሰርፌሶች ምን ሲሉ ሲነካኩ። ለምሳሌ እንበልና አንድ ሰርፌስ እዚህ ጋር እንደዚህ አድርጋችሁ አስቀምጣችሁ ከዛ ከሰርፌሱ በላይ የሆነ ሌላ ሰርፌስ ብታንሸራትቱ ማለት ነው። ለምሳሌ እንደዚህ ወሰዳችሁና የሆነ ሰርፌስ እዚህ ጋር ምንድን ነው ጻፊ እንጂ እሺ እንበልና ሰርፌስ ዝም ብለን እዚህ ጋር ብናንሸራትትበት ማለት ነው። ልክ እንደዚህ ለምሳሌ ይሄው አሁን እዚህ ጋር ሁለቱ ሰርፌሶች ሲነካኩ እቺ የተነካኩባት ቦታ የለችም። እዚህ ጋር ምን ይፈጠራል ማለት ነው? ፍሪክሽናል ፎርስ። ያ ማለት ምን ማለት ነው? ዛት አር ኢን ኮንታክት ሲነካኩ ኤንድ አይዘር አትረስት ምን ሲሆኑ ደግሞ በሌላ መልኩ ደግሞ ምን ይሆኑ አትረስት ሲሆኑ ሁለቱም ምንም ሳይንቀሳቀሱ ግን ተደራርበው ሲቀመጡ ምን ሊፈጠር ይችላል? ፍሪክሽናል ፎርስ ይፈጠራል ማለት ነው። ለምሳሌ ልክ አሁን ሁለቱ ሰርፌስ እንደዚህ ምን አሉ ተደራርበው ቁጭ አሉ እዚህ ጋር እዩት። አሁን ይሄኛው የተደራረቡበት ሰርፌስ ቢሆን ያ ማለት ይሄኛው የሆነ ማስዋን አለው ብላችሁ ብታስቡ ይህኛው ደግሞ ማስቱ አለው ብለን ብናስብ ሁለቱ ኦብጀክቶች ምን ብለዋል? አንድ ላይ ተደራርበዋል፣ ግን አትረስ ናቸው፣ ምንም አይንቀሳቀሱም። ስለዚህ በሁለቱ መካከል ምን አለ? እዚህ ጋር ፍሪክሽናል ፎርስ አለ ማለት ነው። አሁን በአትረስት ሲሆን ስታቲክ ፍሪክሽን ይሆናል። ኦር ስላይድ አጌነስት ኢቻዘር ምን ሲሆን? ሲንሸራተቱ አንዱ በአንደኛው። ለምሳሌ አሁን ይህኛው ተንሸራቶ መጦ ምን ቢል እዚህ ጋር እንዲሁ ቢደርስ ብለን ብናስብ ልክ እዚህ ቢደርስ ይኸውም ምን እያደረገ ነው? ስላይድ እያደረገ ነው። ወደ የት? በዚህ ዳይሬክሽን ሞሽኑ ወደ ምን? ወደ ከሌፍት ቱ ራይት እየተንሸራተተ እየሄደ ነው ብለን ብናስብ፣ ስለዚህ ሁለቱ ኦብጀክቶች አንዱ በሌላኛው ላይ ተደርቦ ሲንሸራተት ምን ይፈጠራል? ፍሪክሽናል ፎርስ ይፈጠራል ማለት ነው። ዚስ ፎርስስ አር ማይንሊ አፌክትድ ባይ እነዚህ ፎርሶች ሜንሊ አፌክትድ ባይ ዘ ሰርፌስ ቴክስቸር ኤንድ ዘ አማውንት ኦፍ ፎርስ ኢምፔሊንግ ዘም ቱጌዘር አሁን
እንግዲህ የፍሪክሽኑ የፍሪክሽናል ፎርሱ ጥንካሬ ወይም ፍሪክሽናል ፎርሱ የሚያሳድረው ተጽዕኖ የምንለካበት በሁለት አሁን እዚህ ጋር ምንድን ነው? አንደኛ ሰርፌስ ቴክስቸር፣ ለምሳሌ ራፍነስ ሰርፌስ ከሆነ ፍሪክሽናል ፎርሱ ምን ይሆናል? ከፍተኛ ይሆናል ማለት ነው። እሺ፣ ስሙዝ ሰርፌስ ከሆነ ደግሞ ፍሪክሽናል ፎርሱ ዝቅተኛ ይሆናል ነው። ዘ አማውንት ኦፍ ፎርስ ኢምፐሊንግ ዘም ቱጌዘር፣ ለምሳሌ ደግሞ በሁለቱ ሰርፌሶች መካከል ያለው ፎርስ፣ ያ ማለት በአፕላይድ ፎርሱ እና በፍሪክሽናል ፎርሱ መካከል ያለው ምንድን ነው ኢንተራክሽን። ለምሳሌ ፍሪክሽናል ፎርሱ ከፍተኛ የሚሆነው ምን ሲሆን ነው? አፕላይድ ፎርሱ ከፍተኛ ሲሆን ነው። ለምን? አሁን ለምሳሌ እናንተ እንበልና መኪና እያሽከረከራችሁ ነው፣ ከዛ የመኪናችሁን ፍጥነት በጣም ጨመራችሁት፣ ያ ማለት አፕላይድ ፎርሱ ጨመረ ማለት። ስለዚህ በዛው ልክ ፍሪክሽናል ፎርሱ ምን ይላል? አብሮ ይጨምራል ማለት ነው። እና ደግሞ ራፍነስ ሰርፌስ እና ስሙዝ ሰርፌስ የሚለውን ደግሞ በአስፓልት ላይ መኪና መንዳት እና በጠጠር መንገድ ላይ መኪና መንዳት ወይም በኮብልስቶን ላይ መኪና መንዳት በየትኛው ነው ከፍተኛ ፍሪክሽን ያለው የሚለውንም ኮንሰፕት በዛው ብታዩት ጥሩ ነው ማለት ነው። እሺ፣ ዘ አንግል ኤንድ ዘ ፖዚሽን ኦፍ ዘ ኦብጀክት አፌክትስ ዘ አማውንት ኦፍ ፍሪክሽናል ፎርስ። አሁን እዚህ ጋ ፍሪክሽን ፎርስን አፌክት የሚያደርጉ ነገሮች ምንድን ምንድን ናቸው? የመጀመሪያው ዘ ቴክስቸር ዘ ሰርፌስ ቴክስቸር፣ አንደኛ ዘ አማውንት ኦፍ ፎርስ ኢምፔሊንግ ዘም ቱጌዘር። እሺ፣ ኤንድ ኦልሶ ዘ አንግል ኤንድ ዘ ፖዚሽን ኦፍ ዘ ኦብጀክት አፌክትስ ዘ አማውንት ኦፍ ፍሪክሽናል ፎርስ። ፍሪክሽናል ፎርስ ምን ያደርጋሉ? እነዚህ ነገሮች አፌክት ያደርጋሉ። ምን? አሁን ዘ አንግል ኤንድ ዘ ፖዚሽን ኦፍ ዘ ኦብጀክት። አሁን ያ ማለት የሆነ ኦብጀክት ለምሳሌ እንዲህ በሆሪዞንታል አክሲስ ሲንቀሳቀስ ከነበረና ልክ አሁን ለምሳሌ ከዛ ምንድነው እንግዲህ ፍሪክሽናል ፎርስ መፍጠር ነው የፈለግነው የእኛ ዓላማ፣ ሁለቱ ሲንሸራተቱ ፍሪክሽናል ፎርስ መፍጠር ነው የፈለግን አሉ። ስለዚህ አሁን ለምሳሌ እዚህ ጋር አንደኛው ኦብጀክት ተደርቧል ብለን አሰብ፣ ከዛ የዚህኛው አሁን ይህኛው ስላይድ የሚያደርገውን አሁን ምን ብናደርገው እንዲሁ እዚህ ጋር እስኪ ልክ አንደኛው ኦብጀክት እንደዚህ ያለ እንበልና ከዛ አትሰም አንግል ቴታ ምን ቢያደርግ ስላይድ ቢያደርግ አንደኛው ኦብጀክት ብለን ብናስብ ለምሳሌ እንደዚህ ማለት ነው። ስለዚህ ፍሪክሽናል ፎርስ በምን በፖዚሽን ኦፍ አንግል በአንግልም ምን ይሆንበት ምን ይላል አፌክት ይደረጋል ነው ተጽዕኖ ይደርስበታል። ለምሳሌ አሁን እዚህ ጋር አንድ ኦብጀክት እንደዚህ ይሄ ኦብጀክት ስላይድ ቢያደርግ ፍሪክሽናል ፎርሱ ምንድን ነው የሚሆነው? በጣም ዝቅተኛ ይሆናል። አትሰም አንግል ቴታ ከፍ ቢል ፍሪክሽናል ፎርሱ ምን ይሆናል? ዝቅተኛ ይሆናል ማለት ነው። እሺ፣ ምክንያቱም ኦብጀክቱን ለቃችሁ ብትወ ዝም ብሎ በቀላሉ መሬት መድረስ ይችላል ማለት ነው። ግን ግራውንድ ላይ ግን ፍሪክሽናል ፎርሱ ምን ይሆናል ማለት ነው? ከፍተኛ ይሆናል ማለት ነው። እሺ፣ ኢፍ ዘ ኦብጀክት ኢዝ ፕሌስድ ኦን ዘ ሆሪዞንታል ሰርፌስ አጌንስት አናዘር ኦብጀክት ይላል። አሁን እዚህ ጋር ኮንሰፕት ያዙ በደንብ። አንግልና የአንግል ያ ማለት ኢሊቬሽኑ ማለት ነው። ከሆሪዞንታል አክሲስ የኦብጀክቱ የሚንሸራተትበት ከፍ ማለትና ዝቅ ማለት እንደማለት ነው። እንደገና ደግሞ ዘ ፖዚሽን ኦፍ ዘ ኦብጀክት አፌክትስ ፍሪክሽናል ፎርስ የሚለውን ሲያስረዳ ምን ይላል? ኢፍ አን ኦብጀክት ኢዝ ፕሌስድ ኦን ሆሪዞንታል ሰርፌስ የሆነ ኦብጀክት ሆሪዞንታል ሰርፌስ ላይ ቢቀመጥ ኤንድ አጌንስት አናዘር ኦብጀክት ዘን ዘ ፍሪክሽናል ፎርስ ዊል ቢ ኢኳል ቱ ዘ ዌት ኦፍ ዘ ኦብጀክት። ስለዚህ ፍሪክሽናል ፎርሱ ከምኑ ጋር እኩል ይሆናል? ከዌት ኦፍ ዘ ኦብጀክቱ ጋር እኩል ይሆናል ይላል። እሺ፣ እንዴት ነው የሚሆነው? እሱን ማየት ይቻላል። ለምሳሌ አሁን ኦብጀክቱ እንደዚህ ያስቀመጥ ነው የሚል ለምሳሌ እንደዚህ ተቀምጧል ሆሪዞንታል ሰርፌስ ላይ። ያ ማለት እንግዲህ እዚህ ጋር ግራውንድ መሬት አለ ብላችሁ ሰው ሆሪዞንታል ሰርፌስ እዚህ ጋር አለ። ከዛ ምን ይላል? ኢፍ አን ኦብጀክት ኢዝ ፕሌስድ ኦን ሆሪዞንታል ሰርፌስ ይሄ ለምሳሌ ይህን ኦብጀክቱ ነው ብላችሁ ሰቡት፣ ወይም የሆነ ብሎክ ነው ምናምን ብላችሁ ሰቡት እና ከዛ እሺ ዘ ሰርፌስ አጌንስት አናዘር ኦብጀክት እሺ ኢፍ ዘ ፕሌስድ ኦን ሆሪዞንታል ሰርፌስ አጌንስት አናዘር ኦብጀክት። ለምሳሌ እዚህ ጋር ሌላ ደግሞ ኦብጀክት ተደርቦ ቢኖር ያለኝ ነው እንግዲህ ኮንሰፕቱ እንደዚህ ነው የምትረዱት። ዘን ዘ ፍሪክሽናል ፎርስ ዊል ቢ ኢኳል ቱ ዘ ዌት ኦፍ ዘ ኦብጀክት። ስለዚህ በዚህን ሰዓት ፍሪክሽናል ፎርሱ ከማን ጋር እኩል ይሆናል ማለት ነው? ከዌት ኦፍ ዘ ኦብጀክቱ ጋር እኩል ይሆናል ይላል። እሺ፣ ይሄ ማለት ምን ማለት ነው? እዚህ ጋር እሺ፣ እዚህ ጋር ምን አለን? እዚህ ጋር ሶሪ፣ በኦብጀክቱ ማስ አማካኝነት የተፈጠረ ዌት አለና ዌት ፎርስ አለን። እዚህ ጋር ይኸው ምን አለን? እዚህ ጋር ዌት ፎርስ አለን። ይሄ ማለት ምን ማለት ነው? ዌት ዊች ኢዝ ኢኳል ቱ ማስ ታይምስ ምን ይሆናል? ግራቪቲ አለን ማለት ነው። ዌት ማስ ታይምስ ግራቪቲ። እዚህ ጋር ምን አለን? ኖርማል ፎርስ አለን። እንቅስቃሴያችን በኤክስ አክሲስ ነው ብለን ኮንሲደር እናደርግና ዘ ሞሽን ኦፍ ዘ ኦብጀክት ኢዝ ኦን ዘ ኤክስ አክሲስ ዛት ሚንስ ዜር ኢዝ ኖ ኤኒ ሞሽን ኦር ሞመንት ኦን ዘ ዋይ አክሲስ ብለን ብንነሳ አስብ ብናደርግ ምን ይሆናል? ዘ ሳሜሽን ኦፍ ፎርስ ኢን ዘ ዋይ በዋይ አክሲስ ያለው ፎርስ ሳሜሽኑ ምን ይሆናል? ዜሮ ነው አልሚ ሆነ ዘ ሳሜሽን ኦፍ ፎርስ ኢን ዘ ዋይ ዊች ኢዝ ኢኳል ቱ ዜሮ ዛት ሚንስ ምን ማለት ነው? ኖርማል ፎርስ ከዛ ዌቱ ዳውንዋርድ ነው ማይነስ ደብሊው ዊች ኢዝ ኢኳል ቱ
ዜሮ ማለት ነው ኮንሲደር ስታደርጉ። ስለዚህ ኖርማል ፎርሱ ሲቀነስ እቺ ይሄ ማይነስ ነው፣ ኖርማል ፎርስ ሲቀነስ ዌት እኩል ነው ዜሮ። ዛት ሚንስ ኖርማል ፎርስ ኢዝ ዊች ኢዝ ኢኳል ቱ ዌት ሆነ ማለት ነው። ከዛ እዚህ ጋር ደግሞ ምን ይለኛል? አሁን እዚህ ጋር ፍሪክሽናል ፎርስ ማለት ፍሪክሽናል ፎርስ አሁን ፍሪክሽናል ፎርሱ ማለት ከሞሽኑ በተቃራኒ ነው የሚፈጠር። ይቅርታ እሱን አላወራንም። ያ ማለት ፍሪክሽናል ፎርስ ማለት ዳይሬክሽኑ ከሞሽኑ ምንድን ነው ቱ ዘ ኦፖዚት ዘ ሞሽን ኦፍ ዘ ቦዲ ኦር አን ኦብጀክት። ስለዚህ ፍሪክሽናል ፎርስ በዚህ ዳይሬክሽን ያለ ማለት ነው። ስለዚህ አፕላይድ ፎርስ ኦን ዘ ኤክስ አክሲስ ማለት ዘ ሳሚሽን ኦፍ ፎርስ ኢን ዘ ኤክስ ምን ይሆናል ማለት ነው? ምን ይሆናል? ማስ ታይምስ ኤክስ አል የሚሆነው። ስለዚህ ፍሪክሽናል ፎርሱ ከማን ጋር እኩል ሆነ? ከማን ጋር እኩል ሆነ? ከማስ ታይምስ አክሰሌሬሽን አሎንግ ኤክስ አክሲስ ጋር እኩል ሆነ ማለት ነው። ስለዚህ ኖርማል ፎርስ ማለት ደግሞ ምን ማለት ነው? ኖርማል ፎርስ ማለት ደግሞ ዌት ነው። ይሄ ማለት ደግሞ ምን ማለት ነው? ማስ ታይምስ ግራቪቲ ነው ማለት ነው። ማስ ታይምስ ግራቪቲ። ስለዚህ በዚህን ሰዓት ምንድን ነው ያለን? ኢፍ አን ኦብጀክት ኢዝ ፕሌስድ ኦን ሆሪዞንታል ሰርፌስ አጌንስት አናዘር ኦብጀክት ዘን ዘ ፍሪክሽናል ፎርስ ዊል ቢ ኢኳል ቱ ዘ ዌት ኦፍ ዘ ኦብጀክት። ስለዚህ ፍሪክሽናል ፎርሱ ከማን ጋር እኩል ነው ያለ? ከዌት ኦፍ ዘ ኦብጀክቱ ጋር እኩል ነው። ስለዚህ እዚህ ጋር ምን አለ? በአሎንግ ኤክስ አክሲስም ምን አለ? ፍሪክሽናል ፎርስ ዊች ኢዝ ኢኳል ቱ ማስ ታይምስ አክሰሌሬሽን ነው አለ። ስለዚህ ኦልሬዲ ምንድን ነው አሁን እዚህ ጋር የምናደርገው? ፍሪክሽን ፎርስ ማለት ምን ማለት ነው? ፍሪክሽን ፎርስ ማለት ሚው ታይምስ ምን ማለት ነው? ኖርማል ፎርስ ነው ማለት ነው። ስለዚህ ሆሪዞንታል ሰርፌስ ላይ ሲሆን እንግዲህ ምንድን ነው በጣም ማክሲመም ፍሪክሽናል ፎርስ ነው ያለ ብለን እንሰብና ብናስብ፣ ያ ማለት ፍሪክሽናል ፎርሱ ስንት ሆነ ማለት ነው? ማለት ሚው አንድ ናት አንድ ነች ብለን እንሰብ። ስለዚህ ሚው አንድ ሆነች ማለት ምን ሆነ? ፍሪክሽናል ፎርስ ዊች ኢዝ ኢኳል ቱ ምን ሆነ? ከኖርማል ፎርስ ጋር ወይም ይሄ ማለት ደግሞ ከማን ጋር እኩል ሆነ? ማስ ታይምስ ግራቪቲ ጋር ሆነ። ያ ማለት ዌት ማለት ነው። አሁን እቺ ኮንሰፕት በዲቴልስ እንያት ከተባለ እንደዚህ ነው የምታዩት ማለት ነው። ስለዚህ ፍሪክሽናል ፎርስ ከማን ጋር ዘ ፍሪክሽን ፎርስ አሎንግ ዘ ሆሪዞንታል ሰርፌስ አጌንስት አናዘር ኦብጀክት ኢዝ ኢኮቫላንት ቱ ወይም ኢኳል ቱ ዘ ዌት ኦፍ ዘ ኦብጀክት ብላችሁ ምን ማድረግ ትችላላችሁ? አንደርስታንድ ማድረግ ትችላላችሁ። ይቅርታ እንግዲህ እናንተን ለማስረዳት ስለፈለግኩኝ በጣም ለቀለቁት እዚህ ጋር። ስለዚህ እንግዲህ ስታነቡ እንደ መግቢያ እንዲሆናችሁ ነው። እንደዚህ አንደርስታንድ ብታደርጉት ጥሩ ነው ማለት ነው። እሺ፣ ከዛ በሁለተኛ ደረጃ ምን ይለኛል? አሳምፕሽን ቱ ወይም ደግሞ ኮንሰፕት ቱ። ሁለተኛ ኮንሰፕት ደግሞ ኢፍ አን ኦብጀክት ኢዝ ፑሽድ አጌንስት ዘ ሰርፌስ ኢፍ አን ኦብጀክት ኢዝ ፑሽድ አጌንስት ዘ ሰርፌስ ዘን ዘ ፍሪክሽናል ፎርስ ዊል ቢ ኢንክሪዝድ ቢኮዝ ሞር ዛን ዘ ዌት ኦፍ ዘ ኦብጀክት። አሁን ምን ይላል? ኢፍ አን ኦብጀክት ኢዝ ፑሽድ አጌንስት ዘ ሰርፌስ የሆነ ኦብጀክት ምን ከሰርፌሱ ምን ተደርጎ ፑሽ ቢደረግ ከሰርፌሱ ከፍ ብሎ ማለት ዘን ዘ ፍሪክሽናል ፎርስ ዊል ቢ ኢንክሪዝድ ቢኮዝ ሞር ዛን ዘ ዌት ኦፍ ዘ ኦብጀክት። ስለዚህ ፍሪክሽናል ፎርሱ ምን ይላል? ምን ይላል? ከእንትኑ ከዌት ኦፍ ዘ ኦብጀክት ስለሚበልጥ በዚህን ሰዓት ምን እናደርግ መሰላችሁ? ከአሁን ኢፍ ዘ ኦብጀክት ኢዝ ፑሽድ አጌንስት ዘ ሰርፌስ ቅድም በአሰማንግል ኬት ታካፈብል ያልኳችሁ ማለት ነው። ስለዚህ በዛን ሰዓት ምን ይሆናል? ፍሪክሽናል ፎርስ ኢዝ ኤፍ ኤፍን ፍሪክሽናል ፎርስ አድርጋችሁ ውሰዱልኝና ግሬተር ዛን ዘ ዌት ኦፍ ዘ ኦብጀክት። ያ ማለት ምን ማለት ነው? ከማስ ታይምስ ግራቪቲ ላይ ይበልጣል ነው። ዊል ቢ ኢንክሪዝድ ቢኮዝ ሞር ዛን ዘ ዌት ኦፍ ዘ ኦብጀክት። ስለዚህ በዚህን ሰዓት ፍሪክሽናል ፎርስ ምን ይላል? ይጨምራል ነው። እሺ፣ ጀነራሊ ፍሪክሽን ፎርስ ኢዝ ኦልዌይስ ፕሮፖርሽናል ቱ። ስለዚህ ጠቅለል ስናደርገው ኢን ጀነራል ፍሪክሽናል ፎርስ ኢዝ ኦልዌይስ ፕሮፖርሽናል ቱ ዋት ዘ ኖርማል ፎርስ። ከኖርማል ፎርስ ጋር ምንድነው? ፕሮፖርሽናል ነው። ቢትዊን ዘ ቱ ኢንተራክቲንግ ሰርፌሲስ ማቴማቲካሊ ኤክስፕረስ ዳት ፍሪክሽን ፎርስ ኦልዌይስ ዳይሬክትሊ ፕሮፖርሽናል ቱ ዘ ኖርማል ፎርስ። ስለዚህ ፍሪክሽናል ፎርስ ኦልዌይስ ከማን ጋር ዳይሬክትሊ ፕሮፖርሽን ነው? ከኖርማል ፎርስ ጋር። ስለዚህ ያ ማለት ምን ማለት ነው? ፍሪክሽን ፎርስ ዊች ኢዝ ኢኳል ቱ ፍሪክሽን ፎርስ ቅድም እንዳልኩት ማለት ነው። ፍሪክሽን ፎርስ ማለት ምን ማለት ነው? አሁን ዝም ብዬ አንዳንዴ እንትመልላችሁ ያው እዚህ በፊት ተምራችሁት የመጣችሁ ስለሆነ ነው ብዬ ፍሪክሽን ፎርስ ከዘጠነኛ ክፍልም ከ11ም ተምራችኋል። ፍሪክሽን ፎርስ ዊች ኢዝ ኢኳል ቱ ሚው ታይምስ ኖርማል ፎርስ አስ ዘ ኖርማል ፎርስ ኦፍ ዘ ኦብጀክት ኢንክሪዝስ ዘ ፍሪክሽን ፎርስ ኢዝ ኦልሶ ኢንክሪዝስ። ዛት ሚንስ ፍሪክሽናል ፎርስ ኢዝ ዳይሬክትሊ ፕሮፖርሽናል ቱ ዋት ዘ ኖርማል ፎርስ ሚው ኢዝ ዘ ዳይሬክት ዘ ፕሮፖርሽናሊቲ ኮንስታንት ኢትስ ቫሊዩስ ኢን ቢትዊን ዜሮ ኤንድ አንድ በዜሮ እና በአንድ መካከል ነው ይላል። ፍሪክሽናል ፎርስ እንትኗ እንደገና ዳይሜንሽንለስ ነች። ዌር ዘ ፕሮፖርሽናሊቲ ኮንስታንት ሚው ኢዝ ዘ ኮኤፊሺየንት ኦፍ ፍሪክሽን። አሁን በደንብ እናንተ አስተውሉ። አሁን
ቫሊዋ ራሱ ዘ ቫሊ ኦፍ ዘ ኮንስታንት ዘ ፕሮፖርሽናልቲ ኮንስታንት ዛት ሚንስ ሚው ኢዝ ኢን ቢትዊን ዜሮ ኤንድ ስንት? በዜሮ እና በማን መካከል ነች? በአንድ መካከል ነች። አንድ የሚሆን መቼ ነው? ዜሮ የሚሆንስ መቼ ነው? ዜሮ የሚሆነው ኦልሞስት አሁን ምንድን ነው በመስታወት ምናምን ላይ መጓዝ አይቻልም። ፍሪክሽናል ፎርስ ፕሮፖርሽናልቲ ኮንስታንቱ ዜሮ ነው። እንዲሁም ክረምት ክረምት ምናምን በአንዳንድ አካባቢዎች ላይ ይሄ ዝናብ ዘንቦ ምናምን ዋቅላሚ እንደ ዋቅላሚ ሲሆን መሬቱ ያዳልጥና እንዳ ሽው አድርጎ ይጥለናል። ስለዚህ በዛን ሰዓት ፕሮፖርሽናልቲ ኮንስታንቱ ምንድን ነው? ኦልሞስት ዜሮ ነው እንደማለት ነው። ምክንያቱም ግራችን አይቆነጥጥም፣ ፍሪክሽን ፎርስ የለም ማለት ነው። እሺ እንደገና አንድ የሚሆነውስ ምንድን ነው? በጣም ራፍነሱ ከፍተኛ ሲሆን ማለት ነው። ያ ማለት ዘ ኖርማል ፎርሲስ ፐርፐንዲኩላር ቱ ኦልሞስት ኖርማል ፎርሱ ምን ከማስ ታይምስ ግራቪቲ ጋር እኩል ሲሆን ማለት ነው። ስለዚህ በዛን ሰዓት ሰርፌሱ በጣም ራፍኗል ማለት ነው። እቺ አንድ ሲሆን ሲባል እቺ ማለት ነው። ወይም ደግሞ ዘ ኦብጀክቲቭ አትረስት ረፍታ ላይ ነው ያለ ምንም ሳይንቀሳቀስ እንደማለት ነው። እሺ ሌሎችን ኮንሰፕቶች ስናይ ይኸው እዚህ ጋር አሁን ምን አለ? ፍሪክሽን ፎርስ አለ፣ ሽር ሪያክሽን ፎርስ። አሁን ሁሌም እናንተ ኮንሲደር የምታደርጉት ዘ ሞሽን ኦፍ ዘ ኦብጀክት። አሁን ልጁ ይህንን ቦክስ እየሳበ ያለው ወዴት ነው? ወደ ፖዘቲቭ ኤክስ አክሲስ ነው አይደል? የፍሪክሽን ዳይሬክሽን ደግሞ በሱ ተቃራኒ ነው የሚሆነው። ምንድነው የአፕላይድ አሁን እዚህ ጋር ምን አለ? እንትን ፎርስ ምን አይነት ፎርስ አለ? አፕላይድ ፎርስ ማለት ነው። ይሄ ፎርስ አፕላይድ ፎርስ ነው። አፕላይድ ፎርስ አፕላይድ ማለት እኛ ምን ተገብረው ማለት ነው። አፕላይድ ፎርስ ከማን ላይ ነው አፕላይድ የተደረገ? ከቦክሱ ላይ በማን በልጁ አማካኝነት። ስለዚህ ፍሪክሽናል ፎርስ ማለት ደግሞ ምንድን ነው? ቱ ኦቨርከም ኦቨር ምንድን ነው? ቱ ኦቨርከም ወይም ምንድን ነው የአፕላይድ ፎርሱ መቃወም ነው። ዘ ሜን ኦብጀክቲቭ ኦፍ ዘ ፍሪክሽናል ፎርስ ቱ ኦቨርከም ኦር ቱ ኦፖዝ ዘ አፕላይድ ፎርስ። አፕላይድ ፎርሱ ምን ማድረግ ነው? መቃወም ነው። ስለዚህ መቃወም ሆነ ማለት ደግሞ ምንድን ነው? በዳይሬክሽን ምን ይሆናል? ተቃራኒ። ስለዚህ ዘ ዳይሬክሽን ኦፍ ዘ ፍሪክሽናል ፎርስ ምን ቱ ዘ ኦፖዚት ኦፍ ዘ አፕላይድ ፎርስ። አሁን ፍሪ ባዲ ዲያግራም ስታወጡ እዚህ ጋር ትኩረት ማድረግ አለባችሁ። ዘ ፍሪክሽን ፎርስ ኦልዌይስ ቱ ዘ ኦፖዚት ኦፍ ዘ ሞሽን ኦፍ ዘ ኦብጀክት። አሁን ኦፖዚት አሁን ለምሳሌ ምን ማለት ነው? እዚህ በሌላ አባባል እዚህ ጋር አክሰሌሬሽን ቢኖረው ይሄ ኦብጀክት የዚህ ኦብጀክት አክሰሌሬሽን ቱ ዘ ፖዘቲቭ ኤክስ አክሲስ ነው ማለት ነው። አክሰሌሬሽኑም በዚህ ነው። ቬሎሲቲ ቢኖረውም ዘ ቬሎሲቲ ኦፍ ዘ ቦክስ ወይም ደግሞ ልጁ እየጎተተ ያለው ወደ የት ነው? ቱ ዘ ፖዘቲቭ ኤክስ አክሲስ ማለት ነው። ዘ ፍሪክሽናል ፎርስ በዚህ ተቃራኒ ይሆናል ብላችሁ መረዳት ነው። ዘ ፎርስ ኦፍ ፍሪክሽናል አር ቬሪ ኢምፖርታንት ኢን አወር ኤቭሪዴይ ላይፍ። የስ አሁን ፍሪክሽናል ፎርስ በእኛ የዕለት ተዕለት ኑሯችን ላይ በጣምና በጣም ትልቅ ጥቅም አለው ማለት ነው። ለምን? ዘይ አለው አስት ወክ እንድንጓዝ ለምሳሌ አይደል? ኦር ራን እንድንሮጥ ኤንድ አር ነሰሰሪ ፎር ዘ ሞሽን ኦፍ ዊልድ ቪክልስ። አሁን አሁን እነዚህ ተሽከርካሪ መኪኖች የምንላቸው ለምሳሌ የተለያየ መኪና አይነቶች አሉ ታውቃላችሁ፣ የሳይክል ምናምን አይነቶች አሉ። እነሱ አሁን ምንድን ነው ምንም በኮንፊደንስ የሚንቀሳቀሱት ያለምንም ተጽዕኖ የሚንቀሳቀሱት በፍሪክሽን ፎርስ አማካኝነት ነው ማለት። ስለዚህ ፍሪክሽን ፎርስን ማወቃችሁ በጣም ምንድን ነው ለእናንተ ትልቅ ነገር አለው ማለት ነው። ስለዚህ ለምን በዕለት ተዕለት ኑሯችን ላይ ምን አይነት አፕሊኬሽን እንዳለው ለመረዳት ስለሚጠቅመን ዘ ፍሪክሽናል ፎርስስ አር ካታጎራይዝድ ኢን ዘ ፎሎዊንግ ማነርስ። አሁን ሁሌም እንደምታውቁት ፍሪክሽን ፎርስ በስንት ነው የሚከፈል? በሶሊዶች ላይ ያለው ማለት ነው። ስታቲክ ፍሪክሽን እና ኬነቲክ ፍሪክሽን። አሁን እናንተ እያያችሁ ያላችሁ ዲውቱ ሶሊድ ነው። ሁለት ሶሊዶች ምን ሲሆን ወይ ስላይድ ኦቨር ኢቻዘር ሲያደርጉ ወይ አንዱ ከአንዱ ሲደረም ማለት ነው ያሉ የፍሪክሽን አይነቶች ስንት ናቸው? ሁለት፣ ስታቲክ ፍሪክሽን እና ኬነቲክ ፍሪክሽን። አሁን ወደ ሶሊድ ስትገቡ ፍሉድ ዳይናሚክስ ላይ ምናምን እና ፍሉድ ስታቲክስ ላይ ስትማሩ ምንድን ነው የ11ኛ ክፍል ቻፕተር 8 በልክ ፕሮፐርቲስ ኦፍ በልክ ማተር የሚለው አሁን የድሮ መጽሐፍ ላይ ካስታወሳችሁ ማለት ነው። እሱ ጋር ምንድን አለ ፍሉድ ዳይናሚክስ እና ፍሉድ መካኒክስ አለ ማለት የሳው ስታቲክ ፍሉድ እና ዳይናሚክ ፍሉድ የሚለው ጋር ማለት ነው። እሱ ጋር ስትማሩ ቪስኮሲቲ ተምራችሁ እሱ ላሱ አሁን አንድ የፍሪክሽን ፎርስ አይነት ነው። የምንድን ነው ግን የሊኩዶች ማለት ነው። እዚህ ጋር ግን የምናየው ስለ ሶሊዶች ብቻ ነው። በሶሊዶች አማካኝነት የሚፈጠር የፍሪክሽናል ፎርስ ማለት ኤግዚስትስ ቢትዊን ዘ ቱ ስቴሽነሪ ኦብጀክትስ ኢን ኮንታክት ቱ ኢች አዘር። አሁን ምንድነው ሁለት ምንድነው ስቴሽነሪ ማለት የማይንቀሳቀሱ ኦብጀክቶች አንዱ በአንዱ ላይ ሲደረም ማለት ነው። ለምሳሌ ኮንክሪት የሆነ ኮንክሪት እንበልና ኮንክሪት አለ። ከዛ እንደዚህ አይነት ኮንክሪት አንደኛው ሰርፌስ ላይ መሬት ላይ ግራውንድ ላይ ተቀምጧል እንበል። ከዛ ሌላ ኮንክሪት ደግሞ ምን አለበት ከእሱ ጋር
ከምን አለበት ኦቨርላፕ አረገበት ተደረበበት ማለት ነው። ስለዚህ የዚህኛው ማስ አለ። ስለዚህ በማሱ አማካኝነት ከዚህኛው ላይ የሆነ ተጽዕኖ ያሳድራል ኤም ቱ እንደማለት ነው። ስለዚህ እንደዚህ አይነቱ እንትን ስታቲክ ፍሪክሽን ይባላል። ኤግዚስትስ ቢትዊን ቱ ስቴሽነሪ ኦብጀክትስ ኢን ኮንታክት ቱ ኢች አዘር። ማቴማቲካሊ ስታቲክ ፍሪክሽን ኢዝ ሪተን አስ አዎ፣ ማቴማቲካሊ ኤክስፕሬሽን ኦፍ ስታቲክ ፍሪክሽን እንዴት እንገልጸዋለን ከተባለ ስታቲክ ፍሪክሽን ዊች ኢዝ ኢኳል ቱ ምንድን ነው ስታቲክ ፍሪ ማክሲመም ስታቲክ ፍሪክሽን ነው። ፍሪክሽኑ ምንድን ነው? በጣም ማክሲመም ነው። ለምን? ሁለቱ ኦብጀክቶች አትረስት ላይ ነው ያሉ፣ እረፍታ ላይ ነው ያሉ። ስለዚህ ምን ይሆናል? ሚው ታይምስ ኖርማል ፎርስ። እሺ፣ ዌር ሚው ኤስ ማለት ምን ማለት ነው? ዘ ኮፊሽንት ኦፍ ስታቲክ ፍሪክሽን። ሚው ኬ ካልን ደግሞ ኬነቲክ ፍሪክሽን ማለት ነው። እናየዋለን። ስለዚህ ችን ኢኩዌሽን እንዳትረሱ ይቅርታ። ስታቲክ ፍሪክሽን ዊች ኢዝ ኢኳል ቱ ከማን ጋር ኦልዌይስ ዊች ኢዝ ኢኳል ቱ ወይም ኢኳል ቱ ማክሲመም ስታቲክ ፍሪክሽን ዊች ኢዝ ኢኳል ቱ ሚው ኮፊሽንት ኦፍ ስታቲክ ፍሪክሽን ታይምስ ኖርማል ፎርስ። ኖርማል ፎርስ ማለት ምን ማለት ነው? ይሄ ለእናንተ ለአንደርስታንድ ለማድረግ እንዲመቻችሁ ኖርማል ስታቲክ ፍሪክሽን ዊች ኢዝ ኢኳል ኖርማል ፎርስ ሁልጊዜ እንግዲህ እንደ ኮንሲደራችን ሲናችን ይለያያል። ኖርማል ፎርስ የምንለው ነገር አንደኛው ማስ ታይምስ ምን ሊሆን ይችላል? ማስ ታይምስ ግራቪቲ። አሁን ምንድነው ቨርቲካሊ የሆነ ኦብጀክት ቨርቲካሊ ከሆሪዞንታል እንትን ኖርማል ፎርሱ ቨርቲካል ከሆነ ሆሪዞንታል አክሲስ ላይ ቨርቲካል ከሆነ እንደገና ደግሞ በሆነ ሰማንግል ቴታ ስላንት የሚያደርግ ከሆነ ደግሞ ምን ይሆናል? ኤምጂ እንትን ኤምጂ ኮስ ቴታ ሊሆን ይችላል። እሱን አሁን ወደታች ኤግዛምፕሎችን ምናምን ስንሰራ አብረን የምናየው ይሆናል ማለት ነው። እሺ ለአሁን ግን ይችን ፎርሙላዋን እንዳትረሱ። ስታቲክ ፍሪክሽን ኩች ስኳልቱ ሚ ኤስ ታይምስ ኖርማል ፎርስ ምትላትም ማለት ነው። ኬኔቲክ ፍሪክሽን ማለት ደግሞ ምን ማለት ነው? ኬኔቲክ ፍሪክሽን ኢዝ አራይዝስ ዌን ዘ ኦብጀክት ኢዝ ኢን ሞሽን። ኬኔቲክ ማለት ምን ማለት ነው ሲጀመር? ኬኔቲክ አሁን እናንተ ነገሮችን ስትረዱ ኮንሰፕቹዋሊ ለመረዳት ሞክሩ። ኬኔቲክ ማለት ምን ማለት ነው? ኬኔቲክ ኢነርጂ ስንል ምን ማለት ነው? ዘ ኢነርጂ ኦፍ አን ኦብጀክት ዲው ቱ ኢትስ ሞሽን። አንድ አካል ሲንቀሳቀስ የሚኖረው ኢነርጂ ምን ስንል ነበር? ኬኔቲክ ኢነርጂ። ስለዚህ ኬኔቲክ ፍሪክሽን ማለት ምን ማለት? ኬኔቲክ ማለት እኮ ኢን ሞሽን ማለት ነው፣ በእንቅስቃሴ ውስጥ ማለት ነው። ስለዚህ ኬኔቲክ ፍሪክሽን አር የሚኖረው ወይም በሆኑ ሁለቱ ኦብጀክቶች መካከል ኬኔቲክ ፍሪክሽን አለ የምንለው መቼ ነው? ሁለቱ ኦብጀክቱ አንዱ ኦብጀክት በሌላኛው ኦብጀክት ላይ ምን ሳያደርግ ስላይድ ሲያደርግ ሲንሸራተት ወይም ሲንቀሳቀስ ማለት ነው። አራይዘስ ወን ዘ ኦብጀክት ኢዝ ኢን ሞሽን ኦን ዘ ሰርፌስ ዘ ማግኒቱድ ኦፍ ዘ ፎርስ ኦፍ ኬኔቲክ ፍሪክሽን አክቲንግ ቢትዊን ቱ ሰርፌስ ኢዝ። እሺ አሁን ምንድን ነው ዘ ማግኒቱድ ኦፍ ዘ ኬኔቲክ ፍሪክሽን አክቲንግ ቢትዊን ቱ ሰርፌስ በሁለት ሰርፌሶች መካከል ማለት ያ ማለት ኬኔቲክ ፍሪክሽን ዊች ኢዝ ኢኳል ቱ ኮፊሽንት ኦፍ ኬኔቲክ ፍሪክሽን ታይምስ ኖርማል ፎርስ ዌር ሚው ኬ ኢዝ ኮልድ ዘ ኮፊሽንት ኦፍ ኬኔቲክ ፍሪክሽን። ሚው ኬ ማለት ምን ማለት ነው? ዘ ኮፊሽንት ኦፍ ኬኔቲክ ፍሪክሽን ማለት ነው። ለምሳሌ አሁን በሆነ አስፓልት መንገድ ላይ ወይም በጠጠር መንገድ ላይ ሊሆን ይችላል መኪና ስትጓዝ በመኪናዋ ጎማ እና በመሬቱ መካከል ወይም በአስፋልቱ መካከል ምን አለ? መኪናዋ እየተንቀሳቀሰች ስለሆነ ያለው ፍሪክሽን ምን አይነት ፍሪክሽን ነው? ኬኔቲክ ፍሪክሽን ነው። ለምሳሌ እናንተ ወንበራችሁ ላይ ቁጭ ብላችሁ እያጠናችሁ ለረጅም ሰዓት እያጠናችሁ ከሆነ በእናንተ በወንበሩና በእናንተ መካከል የሚፈጠረው የፍሪክሽን አይነት ምን ይባላል? ስታቲክ ፍሪክሽን ይባላል ማለት ነው። እንደዛም ስለሚሆን ምንድን ነው በልብሳችን ምን ይሆናል የሆነ የማለቅ አጋጣሚ ምናምን ያጋጥመዋል። ረጅም ሰዓት ምናምን የምንቀመጥ ከሆነ ልክ ምንድን ነው በስታቲክ ፍሪክሽን አማካኝነት ነው ማለት በወንበሩ እና በእኛ አማካኝነት በሚፈጠረው ምንድን ነው መተሻሸት ልንለው እንችላለን። ኬኔቲክ ፍሪክሽንን ደግሞ ስንንቀሳቀስ አሁን በእግራችን እና በግራውንድ መካከል ያለው እኛ እየተንቀሳቀስን የሚፈጠረው የፍሪክሽን አይነት ኬኔቲክ ፍሪክሽን ይባላል ማለት ነው። ዘ ቫሊውስ ኦፍ ሚው ኬ ኤንድ ሚው ኤስ ዲፔንድስ ኦን ዘ ኔቸር ኦፍ ዘ ሰርፌስስ። የስ አሁን ዘ ቫሊዩ ኦፍ ስታቲክ ኬኔቲክ ፍሪክሽን ዘ ኮፊሽንት ኦፍ ስታቲክ ይቅርታ ኬኔቲክ ፍሪክሽን እና ዘ ኮፊሽንት ኦፍ ስታቲክ ፍሪክሽን ዋጋቸው ምንድን ነው? አንደኛ ከእንትኑ ኔቸር ኦፍ ዘ ሰርፌስ ከሰርፌሱ እንትን ተፈጥሯዊ ሁኔታ ጋር ምን ይላል በእሱ አማካኝነት ምንድን ነው ቫሊዩቸው ምን ይላል? ወይ ከፍ ሊል ይችላል ወይ ዝቅ ሊል ይችላል። ለምሳሌ ስም ቅድም እንዳልኳችሁ የእንትን የኮፊሽንት ኦፍ ኬኔቲክ ይቅርታ የፍሪክሽናል ፎርስ ኮፊሽንቷ በዜሮ እና በአንድ መካከል ናት ብያለሁ። ከዜሮ አትበልጥም አታንስም፣ ከአንድም አትበልጥም። በዜሮ እና በአንድ ግን መካከል ነች ነው አይደል? ዜሮ ለስወር ኢኳልቱ ብላችሁ መውሰድ ይችላል። ዜሮ ለስወር ኢኳልቱ ሚው ለስወር ኢኳልቱ ዋን። ያ ማለት ምን ማለት ነው? ወደ አንድ እንትን የሚው ኬ እና የሚው ኤስ ቫሊዩ ወደ አንድ በጣም ከፍ አለ ማለት ሰርፌሱ ምንድን ነው ማለት ነው? ራፍ ሰርፌስ ነው ማለት ነው። በት ዝቅ አለ ማለት ግን ስሙዝ ሰርፌስ ነው እንደማለት ነው። በት ሚው ኬ ኢዝ ጀነራሊ ለዛን ዋት ሚው ኤስ ግን ኢን ጀነራል ካየን ግን ኦልዌይስ ማለት ነው።
The coefficient of kinetic friction is always less than ከማን ከኮፍሽንቱ ሁሌም ማለት ነው። ይሄ ተፈጥሯዊ ሁኔታ ነው ሲጀመር፣ ምንም በጥናት የተቀመጠ ይሁን እንጂ ኦልዌይስ ለዛ ስታቲክ ፍሪሽን። ያ ማለት ምን ማለት ነው? በእንቅስቃሴ ላይ የሚፈጠር ፍሪክሽናል ፎርስ እና የሚፈጠር ፍሪክሽናል ፎርስ ከምን ያንሳል ማለት ነው? ምን ያንሳል? ዝም ብሎ አትረስ ላይ በረፍታ ላይ ካለ እንትን ስቴሽነሪ ባለው ኦብጀክት ላይ ከሚፈጠር ፍሪክሽናል ፎርስ ያንሳል ማለት ነው። ዛት ሚንስ ይኸው ተቀምጦ አንድ ሁች ኢምፕላይዝ ዛት ኬኔቲክ ፍሪክሽን ኢዝ ኦልዌይስ ሌስ ዛን ዋት ስታቲክ ፍሪክሽን። ስለዚህ ምንድነው ይኸው በዚህም ምክንያት ምንድነው ኬኔቲክ ፍሪክሽን ኢዝ ኬኔቲክ ፍሪክሽናል ፎርስ ኢዝ ኦልዌይስ ሌስ ዛን ስታቲክ ፍሪክሽናል ፎርስ። እንግዲህ እንደዛ ባይሆንማ ቅድም ምን ብለን ስታቲክ ፍሪክሽን ሁች ኢዝ ኢኳል ቱ ማክሲመም ስታቲክ ፍሪክሽን አንልም ነበር ማለት ነው። ዘ ታይፒካል ቫሊዩስ ሬንጂንግ ፍሮም አራውንድ 0.03 ቱ 1 ይሄ ታይፒካል ቫሊዩአቸውን ኦልሞስት ከ0.03 ቱ እስከ 1 ይለዋል። ግን ትልልቅ መጽሐፎች ላይ ስታዩ ግን ኢንጀነራል ሁለቱን ሰፓሬት ሳናደርግ ማለት የኬኔቲክን እና የስታቲክን ሳናይ ግን የኮፊሽንት ኦፍ እንትን ፕሮፖርሽናሊቲ ኮንስታንት ቫሊዩዋ በዜሮ እና ኦልሞስት በአንድ መካከል ነች ለሚላት፣ እንዲሁም ዳይሜንሽንለስ ኳንቲቲ ነች። እሱንም በዛው መረዳት ትችላላችሁ ማለት ነው። ስለዚህ ዘ ዳይሬክሽን ኦፍ ዘ ፍሪክሽን ፎርስ ኦን አን ኦብጀክት ኢዝ ፓራላል ቱ ዋት ዘ ሰርፌስ ዊዝ ዊች ዘ ኦብጀክት ኢን ኮንታክት ኤንድ ኦፖዚስ ቱ ዘ አክቹዋል ሞሽን ኬኔቲክ ፍሪክሽን ዘ የስ ልጨርሰው ኤንድ ዘ ኢምፐንዲንግ ሞሽን ስታቲክ ፍሪክሽን ኦፍ ዘ ኦብጀክት ሪሌቲቭ ቱ ዘ ሰርፌስ ይላል። አሁን እዚህ ጋር ምንድን ነው ሆሪዞንታል ፎር እንትን ስታዩት አሁን ሆሪዞንታሊ አሁን በግራውንዱ እና ይሄ ለምሳሌ እቺ ኦብጀክት እንደዚህ ግራውንድ ይሄን እዚህ ጋር ይሄ ግራውንድ ነው ብላችሁ ተሰቡት እና በግራውንድ እንዲህ እየተንቀሳቀሰች ነው ብላችሁ ተሰቡ። ያው መኪና ናት ብላችሁ ተሰቧት። ያው ድሮይንግ ላይ ብዙም አይደለም እና ልክ እንደዚህ ማለት ነው። ስለዚህ አሁን እንደዚህ እየተንቀሳቀሰች ከሆነ ኦብጀክቷ አሁን ምንድነው እንበልና እቺ ኦብጀክት እየተንቀሳቀሰ ሞሽኗ ወደዚህ ነው ብለን እንሰብ። ወደ በቃ በቬሎሲቲ በሆነ ሳም ቬሎሲቲ ለምሳሌ 30 ሜትር ፐር ሰከንድ እየሄደች ነው ብለን እንሰብ። ዝም ብለን ሜትር ፐር ሰከንድ እየተንቀሳቀሰች ነው ብለን እንሰብ። ስለዚህ ፍሪክሽናል ፎርሱ ምንድን ነው? ፍሪክሽን ፎርስ ኢዝ ኦልዌይስ ቱ ዘ ኦፖዚት ኦፍ ዘ ሞሽን ኦፍ ዘ ኦብጀክት ብለን አላ። ስለዚህ ፍሪክሽን ፎርሱ ዳይሬክሽኑ ከዚህ ወጣ አድርገው ነው ወዴት ይሆናል ማለት ነው? ቱ ዘ ሌፍት ይሆናል ማለት ነው። ቱ ዘ ሌፍት ግን ፓራላል ቱ ምን ይላል እዚህ ጋር የምትረዱት ኦፍ አን ኦብጀክት ኢዝ ፓራላል ቱ ዘ ሰርፌስ። ለሰርፌሱ ምንድን ነው ፓራላል ነው፣ ፐርፐንዲኩላር አይሆንም በጭራሽ to the surface with which the object in contact አው ኦብጀክቱ ኮንታክት ካደረገበት ሰርፌስ ጋር ምንድነው የሚሆነው? ፓራላል ነው የሚሆነው ማለት ነው። and opposed to the actual motion ይሄ ቅድም ጀምሬ የተናገርኩት ነው። ወይም ደግሞ the impending for impending ማለት አትረስ ላይ ላለ ፎርስ ማለት ነው። እሺ motion static friction of the object left to the surface። ለምሳሌ አሁን ደግሞ እንደዚህ ግራውንድ ላይ እንደዚህ ብናደርገው ስላንት ብናደርገው የሆነ ሰማ አንግል ቴታ እንዲህ ብናደርገውና ከዛ ኦብጀክቱ እንበልና ወደ ምንድነው አፕዋርድ እየተንቀሳቀሰ ነው እንበል፣ እንደዚህ እየወጣ ነው ብለን ብናስብ የኦብጀክቱን እንቅስቃሴ እንደዚህ ውሰዱት። ይሄ አፕዋርድ በሆነ ሳም ቬሎሲቲ እየሄደ ነው ብለን ብናስብ የቬሎሲቲውን ቫልዩ ለጊዜው ባናቅ ችግር የለውም፣ ግን 10 5 20 30 ሊሆን ይችላል ችግር የለውም። ስለዚህ ፍሪክሽናል ፎርሱ ምን ሆነ እንግዲህ ኦብጀክቱ የተነካካባትን የሰርፌስ ዋን ይዋት ምን የሆነ ኢንክላይንድ ፕሌን ላይ እንደዚህ ነው ይወጣዋል። እዚህ ኢንክላይንድ ፕሌን ላይ ምን ኦብጀክቱ ምን አድርጓል አርፏል። ከዛ ፍሪክሽናል ፎርሱ ለዚህ ተቃራኒ ይሆንና ወደ የት ይመጣል? ልክ እንደዚህ ማለት ነው። እዚህ ጋር እንድቻርጋችሁ ከዛው ከሰርፌሱ ፓራላል ሆኖ ፍሪክሽናል ፎርሱ ምን ይላል ይፈጠራል። ይሄ ምን ይሆናል? ኤፍ ፍሪክሽናል ፎርሱ ይሆናል ነው የሚለን ኮንሰፕት። አሁን እያደረጋችሁ መረዳት ዘ ኮፊሽንት ኦፍ ዘ ፍሪክሽን አር ኒርሊ ኢንዲፔንደንት ኦፍ ፓር ዘ ኤሪያ ኦፍ ኮንታክት ቢትዊን ዘ ሰርፌስ። ኮፊሽንት ኦፍ ፍሪክሽን ደግሞ ሁሌም እንደምናውቀው ምንድን ነው ዘ are nearly independent of the area of the contact between the surfaces. አሁን የኤሪያ እንትን ኮንታክት ከሚያደርገው ሰርፌስ ኤሪያ ጋር ምንም አይነት ምን የለውም ግንኙነት የለውም በጭራሽ። ለምን? ምክንያቱም ኢን ጀነራል ቀደም ምን ብለናል ፍሪክሽን ፎርስ ማለት ምን ብለናል ሚው ታይምስ ኖርማል ፎርስ ማለት ነው ብለናል። ስለዚህ ኖርማል ፎርስ ማለት ደግሞ ምን ማለት ነው? ኖርማል ፎርስ ለምሳሌ አሁን እንበልና እዚህ ጋር ያለ እቺ ኖርማል ፎርስ እንደዚህ ነው የሚመጣው አሁን ኖርማል ፎርስ ኢዝ ኦልዌይስ ፐርፐንዲኩላር ቱ ዘ ሰርፌስ ኦፍ ዘ ሞሽን ኦፍ
አሁን ኦብጀክት ኦብጀክቱን ለሚንቀሳቀስበት ሰርፌስ ሁሌም ፐርፐንዲኩላር ነው ማን ኖርማል ፎርስ። ይኸው እዚህ ላይ ምን ታደርጋላችሁ? እዚህ ጋር ምን አለ? ኤፍ ኤን ብንለው ኤን ወይም ኤፍ ኤን ብንለው ማለት ነው። ስለዚህ ነገር ግን ይህ ኦብጀክት ደግሞ ምን አለ? ራሱን የቻለ ማስ አለዋል። እዚህ ጋር ምን አለው? ይህ ኦብጀክት ማስ አለው። ስለዚህ ምን ይሆናል? በማሱ አማካኝነት የምትፈጠራት ፎርስ አለቻል። እሷ ደግሞ በፐርፐንዲጉላር ነው፣ በቃ ፐርፐንዲጉላር እንደዚህ ትመጣለች ማለት ነው። ይሄ ምን ይሆናል? ኤም ጂ አይደል? ኤም ጂ። እሺ፣ ከዛ ልክ የኖርማል ፎርሱ ፐርፐንዲጉላር የሆነቻትን ላይን ይዛችሁ እንደዚህ ትመጣላችሁ። እንደዚህ አሁን ሌላ ጥያቄ አለ የምንሰራው፣ እሱን በኋላ ስንሰራ እንዲገባችሁ ማለት ነው። ከዛ እንደዚህ ይሄው አሁን የኖርማል ፎርሱን ፐርፐንዲጉላር ላይን እየመጣ እቺ ቴታ እና እዚች ጋር ያለቻት ቴታ ምንድን ናቸው? በማግኒቲዩድ እኩል ናቸው ቴታ። እሺ፣ ከዛ እዚህ ጋር ምን አለኝ? ይሄ በፐርፐንዲጉላር ፎርሱ የተፈጠረው እንደዚህ ያለ፣ ከዛ ምን አለ እዚህ ጋር እንደዚህ ያለ ማለት ነው። ስለዚህ ይሄኛው ምን ይሆናል? ልክ እንደዚህ አሁን አድርጋችሁ ስታወጡት ይሄኛው ምን ይሆናል? ኤምጂ ምን ሆነ? ኮስቴታ አይሆንም፣ ኮስቴታ ይሆናል ማለት። ይሄኛው ደግሞ እዚች ጋር ያለቻት እችኛዋ ደግሞ ምን ይሆናል? እችኛዋ ኤምጂ ሳይን ቴታ። አንድ ጥያቄ በኋላ ስንሰራ እናየዋለን። ስለዚህ ሳይን ቴታ። ስለዚህ እዚህም ጋርም እንኳ ቢሆን ምን ሆናል? ኖርማል ፎርሱ ለበርጤ አሁን የሆነ ምንድን ነው በሆነ ኢንክላይንድ ፕሌን ላይ ለሚንሸራተቱ ኦብጀክት ራሱ ኖርማል ፎርሱ ምን ሆነ? እቺ ኤን ምንላት ነገር ኤምጂ ኮስቴታ ሆነች። ስለዚህ ፍሪሽን ፎርስ ዊች ኢዝ ኢኳል ቱ ኤፍ ኤፍ ዊች ኢዝ ኢኳል ቱ ምን ሆነ? ሚው ታይምስ ምን ሆነ? ኤምጂ ኮዝ ኳት ኮዝ ኦፍ ቴታ ሆነ ማለት ነው። እንደዚህ ነው የሚሆነው እንጂ ሌላ ያን ያክል የተለየ ነገር የለውም። ስለዚህ ከኤሪያው ጋር ምንም ግንኙነት የለውም ማለት ነው። ስለዚህ ኮንክሉድ የምታደርጉ ምክንያቱም ፍሪክሽናል ፎርስ ፎርሙላው ላይ ጀነራል ፎርሙላው ላይ ስታዩ ከኤሪያው ጋር ምንም የሚያገናኘው ነገር የለም ማለት ነው። እሺ፣ አሁን ኤግዛምፕሎች አሉ። እሺ፣ ሰዓቱ የሚረዝም ከሆነ በሌላ ቪዲዮ እመጣለሁ። ካልረዘመ ግን ኤግዛምፕሎችን አብረን እናያለን።